ቡድናችን አባል የሆናችሁ ሁላችሁ በኢትዮጵያ ውስጥ ባሉ በ355 አጥቢያዎች ላይ ያላችሁ ቅዱሳኖች እንዲሁም ደግሞ አገልጋዮች አብሮ ሰራተኞች ኢትዮጵያዊ የሆናችሁ እንዲሁም ደግሞ ትውልደ ኢትዮጵያዊ የሆናችሁ ኤርትራዊ የሆናችሁ ሁላችሁ በኢትዮጵያም በሰባቱም አህጉራት የክርስትና ሃይማኖት ተከታይ የሆናችሁ ብትሆንም ኢትዮጵያዊ የሆናችሁ ሁላችሁ እንኳን በደህና ለ2017 በሰላም አደረሳችሁ በሰላም አደረሰን። እንደምናቀው ከየትኛው አመትና ከየትኛው ጊዜ በላይ ይሄ 2-3 አመት በኢትዮጵያ ውስጥ በከተማ በገጠር ለግለሰብ ለመንግስት ለቸርች ለሁሉ ሰው ያልተመቸና በኢትዮጵያ ውስጥ ላለቀ መከራዎች ያለፈ እንደመጣን ታወቃል። አሁንም ስናይ በስጋይን ካየን ከፊት በኩል ቀጣይ ወር ቀጣይ አመት እንደይባል ባይናችን የምታይ ግልጽ የሆነ ተስፋ ባይታይም ዙሪያ ደግሞ ሚባለው ሚወራው ነገር ከታችም ከላይ ከተማደው ካልተማደው ከከተማ ከገጠር ከዚህም ቦታ ላይ ምሰመው ነገር ሁሉ ከባድና አስቸጋሪ ላይ ቢሆንም ሁሉም ቁጭ አድርገን ወደ ሰማይ ካየን ብቻ የእግዚአብሔር ሰዎች ታስፋውስ እንግዲህ ጌታ ነውና ቀና ብለን ሲንሰማ ለኢትዮጵያ የከፍታ ጊዜ ደርሷል። አሜን። የኢየሱስ ጌታ ነው። አሜን። እኛ ምናቀው አገር ሁሉ ሰላም ሲሆን ሰሜኑ ሰላም፣ ደቡቡ ሰላም፣ ምስራቁ ሰላም፣ ምዕራቡ ሰላም፣ ለመንግስት ሰላም፣ ለቸርች ሰላም ሲሆን ከተማው ሀገሩ የተባረከ ይመስላል። የኪዳን ሰውና ለኪዳን ሰው ጌታ እግዚአብሔር ሲያደርግ በአስቸጋሪ ዘመን በጭንቅ ዘመን እንደምናቀው ይስያቅ ራብ በዝቶ ተጨንቆ ከተማ ለቆ አገር ለቆ እንዲያባቱ ሌላ ሀገር ለመሄድ ሲነሳ ጌታ እንዲያለው አንተ ከዚህ አትሂድ እዚህ ሁን አለው። ይባርካለው አለው። በረሃብ ዘመን በችግር ዘመን ይባርካለው። የሚበላ በሌለበት ዘመን ከራሱ አልፎ የሚዘራ ነገር ነው እግዚአብሔር ለይስሐቅ የሰጠው። አሜን። ዛሬ ንብዩ ነው የሚጀምረው። በዚህ በአስቸጋሪ ዘመን በጭንቅ ዘመን በራህሙ ዘመን በጦርነት ዘመን አንተን ግን ይባርካለሁ። አሜን። አንቺን ግን ይባርክሻለሁ። አሜን። እሺ በዚህ አመት ግን ይባርካለሁ። በዚህ አመት ግን ይባርካለሁ። በዚህ አመት ግን ይሳካልኛል። በዚህ አመት ግን ይሳካልኛል። በዚህ አመት ግን ይሆንልኛል። በዚህ አመት ግን ይሆንልኛል። ጌታ ይባርካችሁ። ቁጭ በሉልኝ። ይሄ አመት ገና ሲገባ ጌታ እንዲህ አለኝ። ይህ አመት አለኝ በነገር ሁሉ የመጨመር አመት ነው አለ። አሜን። ኢየሱስ ጌታ ነው። አሜን። በነገር ሁሉ የመጨመር አመት ነው አለ። አሜን። ምገባው ስለገበይ ነው ማወራው። ለኔም ለቸርችም እስከማቀው ድረስ በነዘላለም ለሁሉ ሰው በዚህ አመት በችግር ዘመን በአስቸጋሪ ዘመን በመከራ ዘመን ከየትኛው አመት በላይ ለኛ ግን ተሳክቶልናል። አሜን። ኢየሱስ ጌታ ነው። ጌታ ነው። ለኛ ግን ተሳክቶልናል። ጌታ እንደ ቃሉ አድርጎልናል። ክብር ለኢየሱስ ይሁን። አሜን። ስለዚህ ከፊት ያለው አመት 2017 ከየትኛው አመት በላይ እግዚአብሔር ለኢትዮጵያ የተናገረው ትንቢት የሚፈጸምበት። አሜን። በኢትዮጵያ ውስጥ በሰሜኑ በደቡቡ በኦሮሚያ በምስራቅ በምዕራብ በግርጽም ግልጽ በመሆን መንገድ ከውስጥም ከውጭም ያለው ጉዳይ ሁሉ ጻጥ ብሎ ሁላችን አርፈን ጌታን አምላክ የምናመልክበት አመት እንዲሆን ምኞቴ ነው። ደሞ ይህ አመት በተለይ ደሃ የሆኑ ብዙ ሰዎች አሉ። አሁን እንግዲህ ደሃ አይቆጠርም ሀብታም ቢቆጠር ነው። ቢሆንም ግን በዚህው በዓልም በዚህ በ2017 ብዙዎቻችሁ ካላችሁ ነገር ለደሃም ለቸርችም ለትውልድ ለመሆን ከትላንትና በላይ አንዱ ለአንዱ የሚያስብበት መልካም አመት እንዲሆን በዚህ አጋጣሚ ላሳስባችሁ ይፈልጋለሁ። ቀጥሎ ደግሞ ይህ 2017 እርግጠኛ ሆኜ ነው የምናገረው በአስር አመታት ከዚህ ወደ ኋላ በአስር አመታት ያላየነው መልካም ነገር የምናይበት አመት ይሆናል። አሜን። ይሆናል። ስለዚህ ለ2017 ሐሹ ሰሎንጋቴታ ወሰን እንደነከይ ማደና
እንኳን ለ2017 በሰላም አደረሳችሁ በሰላም አደረሰን አሜን ዛሬ ጌታ እግዚአብሔር ከረዳን እዚህ ላላችሁም እዛም ላላችሁም ለእናንተም በሰፊው ስለምጸልይ ይሳካላችኋል ይሆንላችኋል አሜን ሃሌሉያ ወደዚህ ቦታ ስመጣ ብቻ ያልመጣውምና በጣም የምወዳት አላግ ልጄ ቃል ኪዳን እንድም ደሞ የሷ ተገታይ ደሞ በጣም የምወደው ጃግና ልጄ ቤኪ ዚጋሎና ሁለቱ እዚህ ቦታ መጥቶ ኑ አንደስቲ ጌታ በልጅ ይባርካችሁ ታላቅ ልጅ ቃል ኪዳን በረከት ይባላል ከአንዴንሽ አባሳዎች ይወዱሻል ዛሬ እንግዲህ ከሲዳማኛ ይሁን ከወለተኛ ይሁን ከአማራኛ ይሁን ጌታ ካንቺ ጋር ነው እንኳን አደረሳችሁ ካልሽ በኋላኛ እንቀጥላለን እንዴት ዋላችሁ ያው እንደተናገረው ስሜ ቃል ኪዳን ይባላል የበኩር ልጅ ነኝ አለቀ አይደለ ሳናስቦን ያለቀው ግን እግዚአብሔር በመህረቱ በደግነቱ ዛሬም ኑሩ ያለ እየማረን ፍቅርን እያስተማረን ኑረን ዛሬን በቅተናልና እንኳን አደረሳችሁ ያንበሳ ልጅ አንበሳ ነው ስለዚህ የነቢይ ልጅ ደግሞ ነቢይ ነው ያው ፓስተር ብትሉኝ ደስ ይለኛል ግን ለዛሬ እንደዚህ ልበላችሁ ላለፈውና ለሚመጣው እግዚአብሔር ድልን የሚሰጥበት አመት ይሁንላችሁ አዲሱ ለአመት 2017 እንኳን አደረሰን 2016 እንደ ትላንት ነው እናስተዋውሰው ግን እዚህ ያደረሰን እግዚአብሔር ይባረክ አሜን ከዚህ ከአፖስትል ጋር ስለ የአፖስትል ልጅ ነኝ እና በጣም ወደዋለሁ እግዚአብሔር የኔን አባት ስላደረገው እግዚአብሔር ይባረክ For people outside of Ethiopia, I want to say happy Ethiopian New Year. Daddy, chance to say thank you. Thank you. እንኳን ለኢትዮጵያውያን ለ2017 ለአዲስ አመት በሰላም አደረሳችሁ በዓሉ ለኛ የስኬት የመከናወን የደስታ የክብርና የብልጽግና ይሆንልናል አምናለሁ ሆኖልኛል አሜን በአገር ውስጥና ከአገር ውጭ ሆናችሁ ትውልደ ኢትዮጵያውያንና ኤርትራውያን ሆናችሁ በተለያየ ዓለም ዙሪያ ሆናችሁ ይህን በዓል ከኛ ጋር የምታከብሩ እንኳን ለ2017 በሰላም አደረሳችሁ እላለሁ ተቾባሪ ንንከራ ማጋኑ አካላድሮ ኒሮ ይናገዴ አሴ ሃሩ ድሪራ ባሩሚቱ ጀማሬ ሳጁ ጌሻ መስከረሚ ጀማሬ ጳጉሜ ጌሻ ምቶባር ለዶንኬ ባጥኪኒ አጋራንንከ ቷታንንከ ኢትሳንንከ ሎሳንንከ ሻሮባት ዲዮራ ተነጎባአና ማኑ አቴ ኡሜ ባለቲ ሁናራ ዩራድሪራ ማጋኑካን ወልቃይክ ፊጣይክ ቢሶይክ ኩኒድራ ኩኒ አገንራ ኢልሽንኮራ ማጋኑ ሆጃው ጋላቲኮስ ኮልሹዋኒ ጭረተ ጌሻ ሄድኔር አዋሲ ቁቹሚራ ሲዳሙ ቆቆብ ግድ ሄድኔ ተነይ ፕሮግራም ማይሽትናራ ንንከ አዋሲ ባቶራ ሄነ ዩኒቨርሲቲ አልባኖት ቤተክርስቲያንራ ኢየሱስ ድንቅ የኢየሱስ ድንቅ የኢየሱስ ድንቅ ስራ ለማቀብ ቤተክርስቲያን ግብራ ሄነ ኮነ አያና አሪንሳ ነው ኪነካን ሚነነ እነ ተነቲ ይበላ ኢናሪ ድሪነ ሐላሉሃ ዳገንሃ ቡንሸ
gosimma sharro bushasharro manna karrat ajinsata hunne wongela amande alamete wongela yesusa kulle modro konke kunidri maronniha hagirunnia tashyannonkea ililtwa ikoyemmo hawariyanna galtasi amas widonota hawalle halu dirra keru ilishitneemmo harudri hagirruhunna ililtwa ikonke ሃራን ቢያ አዱኛ ረጅርተን እንድከሰኑ በገወጋ ሃራቲን ኢቲን ሲንገይ እንጀዳ እንዲላለው በዚህ አመት እነት በብዙ ታስራቹ የተቀመጣችሁ መሄድ እየቻላችሁ መሄድ ያልቻላችሁ በተለይ አገልጋዮች ብዙ የተስፋ ቃል ይያላችሁ ከተስፋችሁ ጋር ሳትገናኙ የቀራችሁ አሁን እግዚአብሔር እንዲላችኋል በአራቱም አቅጣጫ ተፈቅዶላችኋል ሃሌሉያ ሃሌሉያ በሰሜን ተፈቅዶላችኋል በምዕራብ ተፈቅዶላችኋል በደቡብ ተፈቅዶላችኋል በምዕራብ ተፈቅዶላችኋል ሃሌሉያ እንዲላችኋለሁ በእውነት ታግታችሁ በብዙ ዋጋ የከፈላችሁ ተደብቃችሁ ተሰውራችሁ የተቀመጣችሁ በእውነት ለሌላ መልእክት አላመጣ ለአገልጋዮች ብዙ ጸጋ ውስጣችሁ ይዛችሁ ብዙ የእግዚአብሔርን ቃል መስበክ እየቻላችሁ መውጣት ያልቻላችሁ አገልጋዮች አሁን ጊዜያችሁ ነው 2017 አሁን ጊዜያችሁ ነው በኃይል የምትገለጡበት የእግዚአብሔርን ቃል ይዛችሁ ለዓለም ሁሉ የምታሰራጩበት አሁን ጊዜያችሁ ነው ኢየሱስ ጌታ ነው እንኳን ለአዲሱ አመት በየሆስፒታሉ እየተሰቃያችሁ ላላችሁ እንዲሁም በጎዳና ላይ የሚበላ የሚጠጣ አጥተው እየተሰቃዩ ላሉ በውትድርና ቦታ ላይ ላሉ ወገኖቼ በሙሉ እንኳን ለአዲሱ አመት በሰላም አደረሳችሁ ላለሁ ለእግዚአብሔር ይሁን ለጌታ እስከ ከፍ ያለ ክብር ስጧን ለባካችሁ አንድ በጣም ደስ ያለ ነገር አለና ምናልባት ሁላችሁም እንደምታውቁት 2016 ዓመት ምረት ላይ በጣም በርካታ የኑሮ ውድነት አለ በጣም ግዚኦ ከፋ ተብሎ ሰው ሁሉ ይሰጋና ይፈራ ነበር ያም ሆነ ይህ የእግዚአብሔር ምረት ከፍ ብሎ ሁላችንም አልፈናዋል ለእግዚአብሔር ክብር ይሁንለት ከኑሮ ውድነቱ የእግዚአብሔር ምረት በልጦ ከሚያስፈራና ከሚያስጨንቅ ነገር በልጦ ዛሬ ወደ አዲሱ አመት በድል ተሻግረናል ላሻግሩ ጌታ ክብር ይሁንለት ለሁላችንም ለአገልግሎታችን ለሁሉ በር እንዲሆን እግዚአብሔር በመድርቱ ላይ ቀብቶ ምናልባት እኔ ከመነሻው ጀምሮ ያለው ነገርን ያው አብሬው ስለነበርኩ አውቃለሁ አዋዲያ እስራኤል ዳንሳን እግዚአብሔር በመድርቱ ላይ በእውነት እንዲህ ነው ብለን መገደብ በማይችለው በድንቅ ጸጋ ጌታ አስነስቶት ለነሱም ለኛም ጭምር ብር አድርጎ ጌታ ስላስነሳውና ይሄንን ደግሞ ድንቅ የሆነ አዲስ አመት በዓል እንድናከብር ለሁላችንም እንድንሰብሰብ ምክንያት የሆነውን በዘጋጣሚ በመላው በጎባያችንና ጠቃላላ በመዋቅሩ ስም እንኳን ደረስክ ለማለት እወዳለሁ በመቀጠል በኢትዮጵያ ላይ ያው እንግዲህ እነም ከመዋቅሩ መሮች ከመሆነ አንጻር በኢየሱስ ድንቅ ሥራ ለማገይ ፍክሰና ኢትዮጵያ ላይ ከ355 እና ደግሞ ታዳጊ የምንላቸው መለስኛ አጥቢያዎች የምንላቸው በጣም በርካታ በቁጥር የሆኑ አሉ በየአጥቃጫ በኢትዮጵያ መላው አገር ላይ ተሰራጭቶና ያለውና በዚያ ጋጣሚ ዛቦታ ቸርቹን የምትመሩ መሪዎች አባሎች ዘማሪያን እንዲሁ በተለያየ ዘርፍ ተስማርታችሁ የምታገልግሉ በሙሉ እንዲሁም ደግሞ እንደኔ ወይም እኔ በሚመራው በቀጠና 2 ላይ ያሉ 12 ማዕከላት እንዲሁም ማዕከሉ የሚመሩ አጠቃላይ መሪዎች በሙሉ
መላው በኢትዮጵያ ያላችሁ ደግሞ ዋና ቢሮ በዘጋጣሚ ዚመሪ ዋና ቢሮ መሪዎች ይኖራሉና በዘጋጣሚ ሳንለያይ ሳንከፋፈል ሳንበታተን የጣላት ሐሳፈርሶ እንኳን ወደ አዲሱ አመት በክብር ተሻግራችሁ እላችኋለሁ። ክብር ለኢየሱስ ይሁን። የመጨረሻ አንድ መልእክት አለ። በሲ በገባው በአዲሱ አመት ታሸንፋላችሁ። ኢየሱስ ያድናል። አሁን ባለቀው 2016 ያለቀ ቢያንስ የተባከነ ደቂቃ 3 ደቂቃ ይቀራል። እኔ አንድ ቃል አወጣለሁ። ይሄ የቀረው 3 ደቂቃ ላንተ የፍሬ ማይትበት አመት ይሆናል። አሜን። ኢሳይያስ 27 አንድ ክፈትልኝ። በሚመጣው ዘመን ያዕቆብ ሥር ይሰዳ። አሜን። እስራኤልም ያብባ። አሜን። ይጠበጭብማ። በፍሬያቸውም የዓለሙን ፊት ይሞላሉ። ታንክ ዩ። በሚመጣው አመት 2017 አሜን። ባለፈው 2016 አንገት ደፋችሁ በደም ስማ። በሚቀጥለው አመት 2017 ላይ ቀና ብለህ ትሄዳለህ። አሜን አሜን። ያንተ ጠላቶች ይረገጣሉ። አሜን አሜን። ማንም አይደለም አንተ ትረግጣለህ። አሜን። yes ኢየሱስ ያድናል። አሜን። በሚመጣው አመት ካለው በሚመጣው ከዛሬ በኋላ ብለህ ጠይቅ። 2017 እውነቴን ነው የምልህ አንገት አደፋም። በኢየሱስም አናብለት ሄዳለ። ይስታካ አዲስ ነገር ይሁንላችሁ።